ወጣት መምህርና ሙዚቀኛ ባልካው አለሙ እባላለሁኝ። በአሁኑ ሰዓት የምኖረው በጉለሌ ክፍለ ከተማ ቀበሌ 19 ሽሮ ሜዳ ተብሎ የሚጠራው ቦታ ነው። የማስተምረው የእንግሊዝኛ ቋንቋ ትምህርት ነው። የማስተምረው ደግሞ ድል በትግል የመጀመሪያ ደረጃ ትምህርት ቤት ነው። መልሶ አንድና አንድ ነው። ከዚህ ውድድር የምጠብቀው ማሸነፍን ብቻ ነው። አሸንፎ በኢትዮጵያ ሙዚቃ ኢንዱስትሪ ውስጥ ተቀላቅሎ ከሌሎች ሙዚቃ ባልደረቦች ጋር የተለያዩ ሀሳቦችን፣ ተሞክሮችን እየወሰድኩኝ እኔም የራሴን ልምድ ለማዳበር ነው። ብዙ ጊዜ እኛ አይነ ስውራን ያው ጆሮአችን ነው፣ ጆሮአችንን ስለን ነው። በተለይ ሙዚቃ የምንወድ አይነ ስውራን ጆሮአችንን ስለን ነው ለሙዚቃ የምንሰጠው። ምክንያቱም ብዙ ነገር ነው የምንማረው። ለእኛ አይናችንም ጆሮአችንም አንዱ ጆሮአችን ነች። ስለዚህ በሁለቱ ጆሮቻችን የምትንቆረቆረው ሙዚቃ ለውስጣችን ሀሴት ነው የምሰጠው። እንኳን ደህና መጣህ። እንኳን ደህና ቆያችሁኝ ውድ ዳኞች። እሺ፣ ሁለት ደቂቃ ተሰጥተዋል። በእርግጥ አገኘሽ አገኘሽ ይሉኛል አገኘሽ ይሉኛል ሰው በድሎ ሄዶ ደስታ መች ይገኛል ደስታ መች ይገኛል ክፉ ይንካሻል ሐዘኑ የኔው ነው ሐዘኑ የኔው ነው እንደ ተበደለ የራቅሽኝ ለምን ነው የራቅሽኝ ለምን ነው ለሰዎች ከመውቀስ እንደተበደለ ሌላ አፍቅረሽ ነው ብትነግሪኝ ምን አለ። እሺ ባልከው፣ እኔ እንጃ ምን እንደምልህ አላውቅም። የእውነት በጣም የሚገርም ድምጽ ነው ያለህ። ሙዚቃ ተምረሃል ከዚህ በፊት? አልተማርክም? ምክንያቱም በጣም ብዙ ሙዚቃ ያሉትን የድምጽ መስፈርቶች አብዛኛውን ያሟላ ነው የድምጽ ሁኔታ። የእውነት ለመናገር ለእናንተ ምን እንጃ፣ እኔ በጣም የተሰማኝን ስሜት ልገልጽልህ አልችልም። ትንሽ ከፍ ብሎ ባመሰኝ በጣም የተቆጣጠርከው እና ደስ የሚል ነገር ነው። ተረጋግተ ደግሞ በደንብ አድርገህ በተረጋጋ መንፈስ መስፈንም በጣም ደስ የሚል ነገር ነው። አሰባበሩም አገላለጹም ጥሩ ነው። በተለይ ድምፁ ጥራቱ በጣም በጣም ጥሩ ነው። ነገር ግን የመጀመሪያው ላይ ስትጀምር ግማሽ ሂደት ያህል ወደኋላ ሂደህ ትንሽ ዝቅ ብለህ ብትጀምር ወደ ሶስተኛው መስፈርት ላይ ስትገባ ትንሽ የግድ ራስን የመግፋት አይነት ስሜት ውስጥ ከመግባት ያድንሃል። ወደ ሁለተኛው ስትገባ ዝቅ ብለህ ለየት ባለ ሶን ላይ ያቀረብከው ማቀራረብም ራሱ ለሙዚቃው ጥሩ ቃና ሰጥቶታል። በጣም በእኔም በኩል በጣም በጣም ግሩም ነው። እዚህ የሞላሃው ፎርም ላይ የሰዎችን ድምፅ ማስመሰል ልዩ ችሎታዬ ነው ብለሃል። ምናልባት ለተወዳዳሪዎች የሚሰጠው ሁለት ደቂቃ ነው፣ ግን እንደዚህ አግኝተን አንተን ወደፊት ማግኘታችን አይቀርም በሚቀጥለውም ዙር። እስቲ ግን ለምሳሌ በጣም ከምታስመስላቸው ድምፅ አይኖች ከዚህ አሁን ከሙሉቀን ውጭ የሆነ የምሞክረው ለምሳሌ ብዙዬን እሞክራለሁ። ስለደረሰብኝ ከፍተኛ ሮሮ የሰው ነገር በቃኝ ከዛሬ ጀምሮ። በጣም ደስ ይላል። እንግዲህ ይህ የማጣሪያ ውድድር ነው። የማጣሪያ ውድድር ላይ ደግሞ የምንፈልገው ነገር አንድ ሰው ለውድድር ይበቃል ወይም አይበቃም የሚል ድምፅ ነው። አንተ ምናልባት ብዙ ዙሮች ላይ የምናገኝ ይመስለኛል፣ ግን በርትተ መስራት አለብህ። ለአሁን ምናልባት ላታይን ትችላለህ፣
አረንጓዴ ካርድ ነው ያሳየው። እሺ ምናልባት አይቻለሁ ያው በጓደኞች አመካኝነት አይቻለሁ። ለነገሩ ያው በልብህም ታየዋለህ ብዬ አስባለሁ። ብዙ ጊዜ ማየት የተሳናቸው ሰዎች በልባቸው ብዙ ነገር ያያሉና አይ ቲንክ በልብህም ታየዋለህ። በጣም እናመሰግናለን። ተመልካቾቻችን እንግዲህ የመጀመሪያውን አረንጓዴ ካርድ ያገኘው ተወዳዳሪያችን የመጣ ነው። መተመናገር እንዳዳመጣችሁት ነው። እንኳን ደስ አለ ግሩም። እንኳን ደስ አለ አንደኛ ዙር ብዙም እንኳን ደስ አለ ባይባል እንዴ ነው አይደለም? አለ ተማሪዎችህ እንግዲህ እየተከታተሉ ነው የሚሆነው በአሁን ሰዓት? አዎ በሚገባ ነግሬያቸው ነው የመጣሁት። ምንድነው ለተማሪዎች የምታስተላልፈው መልእክት? እኔ ለተማሪዎች የማስተላልፈው ትልቁ አንድና አንድ መልእክት ምለው ምንድነው፣ ሁላችሁም ለህይወታችሁ ዋጋ ሰጥታችሁ በተሰማራችሁበት ግብ ላይ እንድደርሱ ሁሌም ማጥናት። ሙዚቃ የምትወዱ ደግሞ ካላችሁ ሙዚቃ የመንፈስ ምግብ እንደመሆኗ መጠን ሁላችሁም በርትታችሁ ሙዚቃንም አብረን እንሞዝቃለን። መልካም ለመጀመሪያው ዙር እንግዲህ አልፈሃል። መልካም እድል እንመኛለን።